ሰላም ጤና ይስጥልን ውድ የንጉስ አፕ ፕሮግራም ተከታታዮች በሙሉ እንዴት አላችሁልኝ? እኔ ሰላም ነኝ። ዛሬም እንደዚህ ቀደሙ አዳዲስ ቪዲዮዎችንና አፕሊኬሽኖችን ይዤላችሁ መጥቻለሁ። ለዛሬ የማሳያችሁ ነገር እንዴት ሚሞሪያችን በጥንቃቄ በመያዝ እንዴት ለብዙ ጊዜ ልንጠቀመው እንችላለን የሚለውን አሳያችኋለሁ። ከዛ በፊት ግን አዳዲስ ለሆናችሁ ሰዎች ዩቲዩብ ቻናል አለኝ። ዩቲዩብ ጋር በመግባት ንጉስ ዘገየ ብላችሁ ሰርች ብታደርጉ የኔ ፎቶ ይመጣላችኋል ማለት ነው። እንደምትመለከቱት ቪዲዮዎችን ላይክ እና ሰብስክራይብ በማድረግ እንዲሁም አዳዲስ ቪዲዮዎች ሲገቡ ኖቲፊኬሽን ደርሳችሁ የደወል ምልክቷን በመጫን መከታተል ትችላላችሁ ማለት ነው። ዛሬ የማሳያችሁ ነገር ሚሞሪያችን ስናወጣና ስናገባ እንዲሁ በቀጥታ ብናወጣው የሚደርስበትን አደጋ ልንቆጣጠርበት የምንችለውን ሲስተም አሳያችኋለሁ። ሴቲንግ እንገባለን። ይሄው ሴቲንግ ገብቻለሁ። ሴቲንግ ከገባን በኋላ ስቶሬጅ የሚል እንፈልጋለን። እዚህ ጋር ስቶሬጅ የሚል አገኘን። ይሄው ስቶሬጅን ክሊክ እናደርጋለን። እንደምታዩት ኤስዲ ካርድ አለኝ። ኤስዲ ካርድም ገብቷል ማለት ነው። የተጠቀምኩበት ነው። ይሄንን ሚሞሪ ካርዱን ለማውጣት ስፈልግ ኤስዲ ካርድ የሚለው ሴቲንግ ውስጥ ልክ እንዳሳየዋችሁ በመግባት እቺን የቀስት ምልክት ክሊክ በማድረግ ሚሞሪ ካርዳችሁን ያለ ምንም ብልሽት ማውጣት ትችላላችሁ። ይሄው ክሊክ አደረኩት። አሁን ሚሞሪ ካርድ ሙሉ በሙሉ ኢንጀክትድ ሆኗል ወይም ወጥቷል ማለት ነው። በዚሁ ብናወጣው ያው ያለ ምንም ብልሽት ሚሞሪ ካርዳችን መጠቀም እንችላለን። ለማስገባትም ከፈለግን እንዲሁ እንደተለመደው ሴቲንግ ውስጥ በመግባት ስቶሬጅ ጋር በመሄድ ኤስዲ ካርዳችሁን ማውንት በመጫን ሚሞሪ ካርዱን ወደ ነበረበት መልሰን መጠቀም እንችላለን ማለት ነው። ሚሞሪ ካርዳችሁን ከብልሽት ያድነዋል። ይሄን ለዛሬ ካሳየዋችሁ ስለተከታተላችሁኝ አመሰግናለሁ። በሌላ ሰዓት በሌላ ቪዲዮ እንገናኛለን። አመሰግናለሁ። ሰላማችሁ ይብዛ።